Yom Academy, Lecture 50, Introduction to Mechanics, under the chapter of Kinematics and Dynamics of Particles. ስለዚህ ቻፕተር 1 ጨርሰናል በ14 ሌክቸሮች ማለት ነው። አሁን ቻፕተር 2 ጀምረናል። ፊዚክስ ቻፕተር 2 Kinematics and Dynamics of Particles የሚለውን ማለት ነው እና under that chapter የሚጀምሩት በሜካኒክስ Introduction to Mechanics ሜካኒክስ ምንድነው የሚለውን በማየት እንጀምራለን። Yeah, contentation, what's mechanics, as well as some questions will be there regarding to mechanics. Okay, what is mechanics? You will see this name in different course in the future, like listed as follow. Yeah, engineering, especially engineering የምትቀጥሉ ከሆነ mechanics የሚለውን ስም ለቀጣዮቹ ብዙ አመታት 5 ዓመት ዩኒቨርሲቲዎች ላይ በመቆዩበት ጊዜ በብዙ ኮርሶች ላይ ትመለከቱታላችሁ ማለት ነው። ለምሳሌ ኢንጂነሪንግ ሜካኒክስ ስታቲክስ የሚባል ኮርስ አለ። ኢንጂነሪንግ ሜካኒክስ ዳይናሚክስ የሚባል ኮርስ አለ። ፍራክቸር ሜካኒክስ፣ ፍሉይድ ሜካኒክስ፣ ሜካኒክስ ኦፍ ማቴሪያል የሚሉ ኮርሶች አሉ እና ሜካኒክስ ሁሉም ጋር ሜካኒክስ አለ በሬድ የተጻፈው። ሶ ዋትስ ሜካኒክስ የሚለውን ማወቅ አለባችሁ ማለት ነው። let us start from what is not mechanics። ያ ብዙ ጊዜ ያው አሁን ገና አንደኛ ዓመት ስለሆነ ነገሮች ወደ መናቃቸው ሳይድ ነው የምንሄደው ማለት ነው። ሜካኒክስ ማለት መካኒክ ማለት አይደለም። don't confuse the term mechanics in engineering with the profession of mechanic. okay, ሜካኒኮች ማለት አይደለም ሜካኒክስ ማለት even if mechanic includes in the discipline of engineering but it does not mean by mechanics። ያው ሜካኒክም በኢንጂነሪንግ ዲሲፕሊን ውስጥ ነው ያለው። ምክንያቱም ስፔሻል ሜካኒካል ኢንጂነሪንግ የምትማሩ ከሆነ አራተኛ ዓመት ላይ አብዛኛው የኢትዮጵያ ሀገራችን ዩኒቨርሲቲዎች ላይ አራተኛ ዓመት ላይ ስትሪም ያስመርጣሉ። ከሱ ውስጥ አንዱ አውቶሞቲቭ ስትሪም ነው። በዛ ላይ ሞር ወደ ሜካኒክሱ የተጠጋ ነገር በእርግጥ ኢንጂነሪንግ ሞር አፍ ዲዛይን ነው፣ ግን ቢሆንም አውቶሞቲቭ ሲገቡ ሞር ወደ ሜካኒክ እንትኖችን ታውቃላችሁ ማለት ነውና even if ሜካኒክ የኢንጂነሪንግ ዲሲፕሊን ቢሆንም ነገር ግን ሜካኒክስ ማለት ሜካኒክ ማለት አይደለም። ስለዚህ ሜካኒክ ካልሆኑ በዚህ መልኩ እንጀምራለን ማለት ነው። okay, mechanics እንግዲህ እዚህ ጋር እንደምንመለከተው mechanics describes the behavior of bodies in terms of a state of rest or motion when subjected to force። ስለዚህ ቦዲ እንግዲህ ስንል እዚህ ጋር ሶስት ተርሞች አሉ፣ ቦዲ፣ ሞሽን እና ፎርስ የምንላቸው ማለት ነው። ስለዚህ ቦዲ ስንላቸው ዲፍረንት ቦዲዎች በቃ ማለት ኢንጂነሪንግ ቦዲዎች ሊሆን ይችላል፣ ኤኒቲንግ ሊሆን ይችላል። ማተር ኮንሲደር መደረግ የሚችል ነገር ሁሉ በቦዲ ውስጥ መጠቃለል ይችላል። ያ ቦዲ ኢን ተርምስ ኦፍ ምን ሊሆን ይችላል? ረስት ሊሆን ይችላል ኦር ኢን ሞሽን ሊሆን ይችላል ማለት ነው። ሞሽን ደግሞ ምንድነው? ቼንጅ ኦፍ ፖዚሽን ዊዝ ታይም ነው አይደለ? ያ ነው። ደን ደግሞ ምን አለ? ሳብጀክትድ ቱ ፎርስ። ስለዚህ የሆነ ቦዲ ኢንጂነሪንግ ቦዲ ኦር የሆነ ማተር ላይ ያ ማተር በእንቅስቃሴ ሊሆን ይችላል ኦር በረስት ላይ ሆኖ ሊሆን ይችላል ፎርስ አፕላይ ሲደረግ ያንን ቢሄቪየር የምናጠናበት ፊልድ ምን እንላለን? ሜካኒክስ እንለዋለን ማለት ነው። the term bodies refers to any physical object such as aircraft, rocket or even bike። እዚህ ጋር እንደምናያቸው እዚህ ጋር ኤርፕሌን አለ፣ እዚህ ደግሞ ስፔስ ሻትሎች አሉ። እዚህ ጋር ደግሞ ምን አለ? ሮኬት ነው ሶሪ። እዚህ ጋር ደግሞ ሞተር አለ ማለት ነው። even ባይኮች እነዚህ ቦዲ እንላቸዋለን። ኔክስት motion refers to how a body moves። ያ ቦዲው እንዴት ሙቭ እያደረገ ነው የሚለውን ሞሽን ይነግረናል ማለት ነው። ያ motion refers to how a body moves including translation and rotational as well as speed and acceleration of the body። እንግዲህ ሞሽን በሁለት አይነት መልኩ ሊተገበር ይችላል። አንደኛ ትራንስሌት ሊያደርግ ይችላል። ትራንስሌት ማለት ሊኒየርሊ ሙቭ እያደረገ ሲሄድ ማለት ነው። ሌላኛው ደግሞ ሮቴሽናል ሊሆን ይችላል። ሮቴት እያደረገ about one axis ሮቴት እያደረገ ሊንቀሳቀስ ይችላል። ያ ሞሽን ነው። ሁለቱም ሞሽን ናቸው። as well as speed and acceleration of the body። ስለዚህ ስፒዱና አክሰለሬሽኑን ጨምሮ የሚያጠናው የፊዚክስ አካል ምን እንለዋለን? ሞሽን እንለዋለን ማለት ነው። አሁን እዚህ ጋር እንደምታዩት ሰዓቷ ምን አይነት ሞሽን ነው የምታካሄደው? የሰዓት መቁጠሪያ መቁጠሪያ ሰዓቶቹን መቁጠሪያ ጊዜያቱን ሮቴሽናል ሞሽን about ሴንተሯ እዚህ ጋር ፒን አላት። about that pin axis of rotation እዛ ጋር ነው። about that ሮቴት ማድረግ ነው። ትራንስሌሽን ማለት ደግሞ ኳሱ እዚህ ጋር ነበረ ሲመታ እዚህ ጋር ደረሰ። ያ ከዚህ ወደዚህ የሄደበት መንገድ ትራንስሌት ነው ያደረገው ማለት ነው። ነገር ግን ኳስ ሲሄድ ምንድነው? የተንከባለለ ነው አይደለ? እዛው በራሱ በሆነ አክሲስ ላይ ደግሞ ሮቴት እያደረገ ይሄዳል። ያ ሮቴሽን ነው የምንለው ማለት ነው። ዘን ኳሱ አጠቃላይ ምን እያደረገ ነው የሚሄደው? ከዚህ ተነስቶ እዚህ ለመሄድ
ትራንስሌት ሲያደርግ እዚህ ጋር ይደርሳል። እንደገና በመሃል ደግሞ እየሄደ ሮቴት እያደረገ ይሄዳል ማለት ነው። ላይክ እንደዛው አሁን መኪና ሲሄድ ይሄ ምንድነው ትራንስሌት እያደረገ ነው። ጎማው ግን ሮቴት እያደረገ ነው። አፕል ከላይ ወርታች ሲወድቅ ትራንስሌሽን ነው። ሂር ኳስም ሲመታ ትራንስሌትም ሮቴትም እያደረገ ይሄዳል። እንደዛ ነው ማለት ነው። እዚህ ጋር ያለ ማሳየት ነው ኤግዛምፕል ያስቀመጥ ነው። እሺ ፎርስ can be defined as interactions that will change the motion of a body if they are applied። እንግዲህ ፎርስ የምንለው ነገር ፑሽ ኦር ፑል ነው አይደል? የሆነ ኦብጀክት ላይ ፑሽ ኦር ፑል ነው የምናደርገው። ኢንተራክሽን ነው that will change the motion of a body if they are applied። ስለዚህ ስቴት ኦፍ ሞሽኑን ለመቀየር የሚያደርግ ነገር አፕላይ ሲደረግ የዛን ነገር ስቴት ኦፍ ሞሽኑን ለመቀየር የሚያደርግ ነገር ፎርስ ነው የምንለው ማለት ነው። how can we think about force in practical term? ፎርስን በፕራክቲካል ተርም እንዴት ነው የምንረዳው? if we want to move an object we can either push or pull it. so we can think of force as a necessary push or pull to cause motion. ስለዚህ ሞሽን ኮዝ ለማድረግ ፎርስ ፑል ወይም ፑሽ መደረግ መቻል አለበት ማለት ነው። ሞሽን ኮዝ ለማድረግ ወይ ስቴት ኦፍ ሞሽኑን ቼንጅ ለማድረግ ማለት ነው። ፎርስን በዚህ መልኩ እንረዳለን። ፕራክቲካሊ ፑል ኦር ፑሽ ነው ማለት ነው። ፎርስ እዚህ ጋር ቦክሱ እንደምታየው ሁለቱ ልጆች ይሄ በዚህ ይገፋል፣ ይሄ ይጎትታል። ስለዚህ ይሄ ፑል ያደርጋል፣ ይሄ ፑሽ ያደርጋል። ፎርስን በዛ መልኩ እንረዳዋለን ማለት ነው። እንግዲህ ስለ ፎርስ ስናወራ ያው ፊዚሺያን ዋት ዊ ኮል ኒውተንን እናያለን ማለት ነው። ኒውተን እንግዲህ እሱ ያስቀመጣቸው ሎዎች አሉ። ሶስቱን የሜካኒክስ ፓርቶችን ፎርስ፣ ቦዲ እና ሞሽን ሪሌት ያደረገበት አለ። ስለዚህ አይዛክ ኒውተን ዲስክራይብስ ዘ ኢንተርሪሌሽንሺፕ ቢትዊን ፎርስ፣ ቦዲስ ኤንድ ሞሽን። ዚስ ሎውስ አር ኮልድ ዋት ኒውተንስ ሎው ኦፍ ሞሽን እንላቸዋለን ማለት ነው። እንግዲህ ሶስት ሞሽኖች ያስቀምጧል። እኚህን ነገሮች ሪሌት የሚያደርግ ፎርስ፣ ቦዲ እና ሞሽኑን ሪሌት የሚያደርግ ፎርሱን ያ ኦብጀክቱን ፊዚካል ኦብጀክቱን ዘን የሱን እንቅስቃሴ ማለት ነው። ፈርስት ሎው ምን ይላል? ኤቭሪ ኦብጀክት ፐርሲስትስ ኢን ኢትስ ስቴት ኦፍ ሬስት or uniform motion in a straight line unless it is compelled to change that state by forces impressed on it. ስለዚህ እዚህ ጋር ምንድነው የሚሆነው? በአጭር ቋንቋ ስንገልጸው እዚህ ጋር እንደምታዩት ነው። አትረስት እያለ ሰውየው ሳይነካው ቦዲው አትረስት ነው ማለት ነው። ነገር ግን ፎርስ አፕላይ ሲያደርግበት ምን አደረገ? ሞሽን ቀጠለ ማለት ነው። ስለዚህ bodies are at rest if there is no any applied force, but if there is some applied force the object will change or it cause motion ማለት ነው። ስለዚህ state of motion ይቀይራል ነው። ስለዚህ ያ ነው ምን ይላል? every object persists in state of rest or uniform motion in a straight line unless it compels to change state by force። ስለዚህ ፎርስ አፕላይ ካልተደረገበት አንድ ነገር በዩኒፎርም ሞሽን የተጓዘ ከሆነ ይቀጥላል በዛ ሞሽን፣ ኦር ስቴት ኦፍ ረስት ሆኖ ከሆነ ረስት ሆኖ ይቀጥላል። ነገር ግን አፕላይ ፎርስ ሲደረግበት ያ ስቴት ቼንጅ ይሆናል ማለት ነው። ያ ነው እንግዲህ ፈርስት ሎው ዲስክራይብ የሚያደርግልን። ኦኬ second law of motion, the resultant second law, Newton's second law. Okay, the resultant force on an object is equal to the change of momentum per change in time. ስለዚህ ሰከንድ ሎው ላይ ምንድነው የምንለው? ያው ቼንጅ ሞመንተም ነው የምናየው ማለት ነው። ቼንጅ ሞመንተም per change in time draw is equals to force is equals to mass time acceleration ብለን ነበር አይደለ? ያ ማለት ነው። ስለዚህ ሞመንተም ማለት ማስ ታይም ቬሎሲቲ ነው። ስለዚህ per change in time። ስለዚህ እዚህ ጋር እንደምናየው change in velocity per change in time አክሰለሬሽን ይሰጠናል ማለት ነው። ስለዚህ ፎርስ is equals to ማስ ታይም አክሰለሬሽን። ስለዚህ ይሄ ሰው አፕላይ የሚያደርገው ፎርስ ከማስ ታይም አክሰለሬሽኑ ጋር እኩል ነው። ይሄን ነገር ሱፐርማርኬት ውስጥ ሙቭ ለማድረግ ወይም እየገፋ ይዞ ለመሄድ ማለት ነው። ስለዚህ ፎርሱ የኦብጀክቱ ማስ አለ አክሰለሬሽኑ ጋራ ዳይሬክትሊ ፕሮፖርሽናል ይሆናል ማለት ነው። እና ስለዚህ ሰከንድ ሎው የሚያወራው ይሄ ነው። ሞመንተም ነው በቃ ቼንጅ ሞመንተም ፐር ቼንጅ ኢን ታይም ጋር ሪዛልታንት ፎርሳችን እኩል ነው። ያ ማለት ፎርስ ኢዝ ኢኳልስ ቱ ማስ ታይም አክሰለሬሽን ጋር ማለት ነው። ኒውተን ሰርድ ሎው እንግዲህ ይሄ ደግሞ አክሽን ኤንድ ሪአክሽን ነው። action and reaction በሚለው እንወስደዋለን። for every action there is an equal and opposite reaction. for every action an equal and opposite reaction. በኢኳል ማግኒቲዩድ አንድን ነገር በአንድ ሳይድ ስንገፋ ወስዶ በቀጣይ ሳይድ ይገፋናል ማለት ነው። በኢኳል ማግኒቲዩድ በት ኦፖዚት ዳይሬክሽን። እዚህ ጋር ሴትዮዋ እንደምታዩት ብዙ ጊዜ ዋናተኛዎችን ስዊሚንግ ፑል ውስጥ አይታችሁ ከሆነ ኦሎምፒክ ውድድሮች ላይ በተለይ በጣም ይታያል። ደስ ይላል። እንትናቸው እየፈጠኑ ይሄዱና ተገልብጠው እግራቸውን አጋጭተው ወደዛ ይሄዳሉ። ስለዚህ እሷ ግድግዳውን ስገፋ ግድግዳው የቆመ ግድግዳ ነው፣ ኖርማል በጣም ጠንካራ ነው።
ነገር ስለዚህ ቅድም እንዳልነው እዚህ ጋር እሷ ፑሽ ስታደርገው ግድግዳውን ወደ ኋላ ግድግዳው ጠንካራ ወይም ሪጂድ የሆነ ቦዲ ስለሆነ እሷ በምትገፋው ዳይሬክሽን ኦፖዚት ሳይድ እሱም ደግሞ ፑሽ ያደርጋታል ማለት ነው። የዛኔ እሷ በቀላሉ በውሃ ውስጥ ትሄድና እንትኗን ፍጥነቷን ታስተካክልና ዋናዋን ትቀጥላለች ማለት ነው። እዚህ ጋር ደግሞ እንደምናየው መድፍ ሲተኮስ ብዙ ጊዜ ያው ጦርነት ፊልሞች ላይ ምናምን ስታዩ መድፉ ሲተኮስ እንዴት ነው ወደፊት ይሄድና ወደ ኋላ ይመለሳል አይደለ? ያ ነው እዛ አክሽን ኤንድ ሪአክሽን። ወደፊት ይተኩሳል ከዛ ወደ ኋላ ባክ ያደርጋል። ልክ በዛው ወደ ኋላ ይንቀሳቀሳል እንደዚህ ማለት ነው። እና እዛ ጋር የምናየው አክሽን ኤንድ ሪአክሽን ፎርስ ነው። እዚህ ጋር ደግሞ በምናይበት ጊዜ ጀልባ ቀሳፊው ሰውዬ ማለት ነው ጀልባ ሲቀዘፍ እሱ ወደ ኋላ ነው ውሃውን ፑሽ የሚያደርገው፣ ጀልባው ግን ወደፊት ይሄዳል ማለት ነው። እና ያ እዚህ ጋር ኒውተን ሰርድ ሎው ነው አፕላይ እያደረገ ያለው። እዚህ ጋር ደግሞ ሮኬቶች ሻትል ሲደረጉ ወይም ሮኬቶች ሲተኮሱ ከስር በርን እያደረገ ነው የሚሄደው አይደለም? ያ በርን አክሽን ነው። ወደ ላይ ደግሞ እንዲሄድ ሪአክሽን እሱ በዛ አክሽን ሪአክሽን ክሬት የተደረገ ሞሽኑ ይቀጥላል ማለት ነው። ስለዚህ ሰርድ ሎው በዚህ መልኩ እንመለከታለን። ኦኬ ኩዌሽኖች ጋር መተናል። A ball lying on a ground at rest, is there any force acting on it? አንድ ኳስ መሬት ላይ ቁጭ ካለ ፎርስ አለው ማለት ነው። እሱ ላይ አፕላይ የሆነ ያለ ፎርስ ኖርማሊ እኛ አፕላይ ሳናደርግ ዝም ብሎ መሬት ላይ ቁጭ ያለ ኳስ፣ አሁን እዚህ ጋር ኳሷ መሬት ላይ ቁጭ ብላለች። ስለዚህ የሆነ ፎርስ አፕላይ የተደረገባት ነው ማለት ነው ይላል። አንሰር ኢፍ ዩ ሴይ yes you are right። አዎ ካላችሁ ልክ ናቸው። because there is a gravity force that pulls the ball towards the center of the earth and the ground is applying equal exactly in the opposite direction that is normal force። ስለዚህ እኛ ሄደን እዛ ላይ አፕላይ አላደረግንም ማለት ፎርስ የለም ማለት አይደለም። ፎርሱ አት ኢኩሊብሪየም ሆኖ ነው ያ ነገር ቁጭ ያለው። ስለዚህ ኳስ ያለ ኳስ አልዌይስ ግራቪቲ ወደ ታች ዳውን ወርድ ያደርጋል። እንደገና ባይ ዘ ሴም በኒውተን ሰርድ ሎው ፕሪንሲፕል መሬት ወደ ታች ኳሱን ሲስበው መሬቱ እንትኑ ደግሞ ሪአክሽን ፎርስ ደግሞ ወደ ላይ ኖርማል ፎርስ ይኖራል ማለት ነው። as these two forces are balanced the net force acting on the ball is zero። ስለዚህ ሁለቱ ፎርሶች ባላንስድ ስለሆኑ ቦሉ ኔት ፎርሱ እሱ ላይ አፕላይ የሚደረገው ዜሮ ነው። ስለዚህ so the position of the ball does not change። ስለዚህ ፖዚሽን ኦፍ ቦሉ ቼንጅ ያው ኖርማል ፎርሱ ለምሳሌ በልጦ ቢሆን ኳሱ ወደ ላይ ይሄዳል ማለት ነው። ወደ ላይ ከፍ ይላል። ግራቪቲው በጣም በዝቶ ቢሆን ኳሱ ወደ ታች ይገባል ማለት ነው። ወደ መሬት ውስጥ ይገባል ማለት ነው። ግን አሁን ላይ ኔት ፎርሱ ዜሮ ስለሆነ እዛው ባለበት ይቀጥላል፣ ፖዚሽኑን አይቀይርም። ስለዚህ አንድ ኳስ መሬት ላይ ቁጭ ያለ ማለት እኛ አፕላይ ስላደረግን ፎርስ የለውም ማለት አይደለም። የሆነ ፎርስ አለ፣ ያም ግራቪቲ እና ኖርማል ፎርስ ነው። እነዛ ፎርሶች ኔት ፎርሳቸው ዜሮ ነው። ያ ነገር እዛ ጋር ይቆማል። ሁለተኛ if a person kicks a ball the position of the ball changes due to the applied force acting on it. After covering some distance the ball will stop. If there is no force acting on the other side of the ball how did it stop? እንዴት ቆመ ነው አይደል? ኳስ ከመታን በኋላ ሄድና የሆነ ሰዓት ይቆማል። ለምን ቆመ? ከዛ በኩል ማንም ሰው ሳይነካው ይቆማል። ለምን ይቆማል? answer there is friction force። ያ ፍሪክሽናል ፎርስ አለ acting on the ball on the other side። ስለዚህ ኳሱ ወደዛ ሲሄድ ፍሪክሽን አለ ማለት ነው። ኤር ሬዚስታንስም ይኖራል። if we consider a frictionless floor with no air resistance then the ball will move with constant velocity because the force acting on the ball are only the normal force and the gravitational force, but the net force acting on it is zero. So the ball will never stop, it will continue moving with constant velocity። ስለዚህ አሁን ኖርማሊ ራፍ ሰርፌስ ላይ ኳሱን መተን ወይም ስቴዲየም ውስጥ መተን ብንተው ሄዶ ይቆማል። ምክንያቱም ፍሪክሽናል ፎርስ ኤር ሬዚስታንስ ስላለ በአዘር ሳይድ ይገፋዋል። እኛ ባንገፋም ወይ ሌላ ፊዚካል የሆነ ቦዲ ባይገፋውም ማለት ነው። ነገር ግን ያን ነገር የምታዩት ኳስን መስተዋት ላይ ለምሳሌ መታችሁ ብትው መስተዋት ፍሪክሽኑ በጣም ሌስ ነው። እዛ ላይ መታችሁ ብትው ይቀጥላል ሞሽኑ። ያ የሚያሳየው ምንድነው? ፍሪክሽን ከሌለ ኤር ሬዚስታንስ ከሌለ ሞሽኑ እንደሚቀጥል ነው ማለት ነው። ነገር ግን ፍሪክሽን እና ሬዚስታንስ ካሉ ፎርስ ስለሆኑ እነሱ በኦፖዚት ሳይድ ያን ነገር ሞሽኑን ይገቱታል። ስለዚህ ሁሌም ማሰብ ያለብን የሆነ ሰው እዛ ጋር ፑሽ ወይም ፑል ስላደረገ ብቻ አይደለም ፎርስ አለ ብለን ማሰብ ያለብን። ፎርስ ይኖራል በተለያየ መልኩ፣ በግራቪቴሽናል፣ በኖርማል ፎርስ፣ በፍሪክሽን፣ በኤር ሬዚስታንስ ፎርስ መልኩ ሊኖር ይችላል ማለት ነው። ያን እነዛን ነገሮች ኮንሲደር እንድታደርጉ ነው እዚህ ጋር እነዚህ ጥያቄዎች የተቀመጡት። so what do you get from the above questions? Two concepts were taken from the above questions that are if a body is stationary does not mean there is no force acting on it። እዛ ጋር ኳሷን ያልናት ማለት ነው። አንድ ነገር ቁጭ ብሎ ካለ ፎርስ አፕላይ የተደረገበት ነው ማለት
አይደለም ማለትም ፎርስ አፕላይ አልተደረገበትም ማለት አይደለም። ግራቪቲ እና ኖርማል ፎርስ አለው አንድ ነገር ቁጭ ካለ ስለዚህ የሆነ ፎርስ አፕላይ ተደርጎበታል። Also if a body is moving does not necessarily mean that there is net force acting on it. you see ያ ቦዲ እየሄደ ነው ማለት ደግሞ የግድ ኔት ፎርስ አለው ማለት መቻል አይደለም። እዛ ጋር እንዳስቀመጥ ነው ራፍ ያልሆነ ስሙዝ የሆነ ሰርፌስ ላይ ኳስ ተመቶ ቢሄድ ይቀጥላል። ያ ማለት ኔት ፎርሱ ዜሮ ሆኖ አይደለም ማለትም ኔት ፎርስ አለ ማለት አይደለም። ኔት ፎርሱ እዛ ጋር ዜሮ ነው የለም ምንም አይነት ኔት ፎርሱ ተጣፍቷል። ኖርማል ፎርስ እና ግራቪቲ ነው የሚኖረው እኩል ሆኖ ተጣፍቷል ግን ኳሱ እየቀጠለ ነው። ያ ማለት ኔት ፎርሱ ኔት ፎርስ does not necessarily means that there is net force acting on it። ስለዚህ ኔት ፎርስ አለ ማለት አይደለም። ኔት ፎርስ አይኖርም ግን ስሙዝ ሰርፌስ ከሆነ ያ ነገር ሞሽኑ ይቀጥላል። ስለዚህ እነኚህ ሁለት ኮንሰፕቶች ከሁለቱ ጥያቄዎች እንረዳለን ወይም ግራስፕ ታደርጋላችሁ ማለት ነው። ኦኬ ኤንድ ኦፍ ሌክቸር 50 እንግዲህ ሌክቸር 50 የቻፕተር 2 የመጀመሪያው ሌክቸር በዚህ መልኩ ተጠናቋል። እንግዲህ ስለምትመለከቱን ሁሌም እናመሰግናለን። ያው ዶንት ፎርጌት ቱ ሰብስክራይብ አወር ቻናል። ሁሌም እንደምንለው እኛ ፊዚክስን ኤ ፕላስ አምጥታችሁ በዩኒቨርሲቲ ጥሩ ጊዜ እንዲኖራችሁ ነው እና ሞር ወደ ቴክኖሎጂው ደግሞ አፕላይ የምታደርጉ ቴክኖሎጂ መግባት የምትፈልጉ ተማሪዎች ፊዚክስ ቢዮንድ ዘ ግሬድ እንደሆነ ማሰብ አለባችሁ። ወደ አፕሊኬሽን የሚቀየር ኮርስ ነው እና በዛ ልክ ተዘጋጁ፣ አንብቡ፣ ጥያቄዎችን ስሩ። እኛም እንድንሰራ የምትፈልጓቸውን ጥያቄዎች በኮመንት ሴክሽን ላይ አስቀምጡልን። ያው ለብዙ ኢትዮጵያኖች እንድንደርስ ሼር አድርጉን፣ እንደገና ሰብስክራይብ አድርጉልን እና እናመሰግናለን በጣም ሁሌም ስለምትከታተሉን ስለምታግዙን። ቴንኪው በጣም